ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማረዳችን ተጀምሯል። ናሁ ማረዳውን እየመራሁ ወንጌል ፈቀድ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል? ማረዳችሁን ከማረዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በለቱ ናሁ ማረዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ሀብታም አያሌው ትነግረናለች። የምክክሩ ተሳታፊዎች የግልና የቡድን ፍላጎቶችን ወደ ጎን በመተው ታላቅ ሀገራዊ ኃላፊነታቸው እንዲወጡ ከንቲባ አዳነች አቤቤ ጥሪ አቅርበዋል። ለዘመናት ልዩነቶችን በኃይልና በጠመንጃ ከመፍታት ታሪክ በመውጣት በሰለጠነ መንገድ በውይይት ለመፍታት የሚያግዘን በሀገራችን ለመጀመሪያ ጊዜ የሚካሄደው ሀገራዊ ምክክር በርዕሰ መዲናችን አዲስ አበባ መጀመሩ ትልቅ ታሪካዊ ክስተት መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ሀገራዊ ምክክሩ እንደ ሀገር ያሉንን በርካታ መልካም ነገሮችን በሚያጠለሽ መልኩ መጥፎ ገጽታችንን ከነበረብን ልዩነቶች በጠመንጃና በጉልበት ከመፍታትና የአንድን ሀገር ህዝቦች በዚህ ልክ በጠላትነት ከመፈራረጅ ተላልቀን በውይይት ብቻ በመፍታት በሀገራችን ዘላቂ ሰላም በማስፈን ረገድ ትልቅ ሚና እንደሚጫወት ይጠበቃል ብለዋል ከንቲባዋ። ይህም ለሀገራችን ተጨማሪ ታሪክና ታላቅ ውጤት የሚያስገኘው ሀገራዊ ምክክር ህዝባችን የስልጣንና የጉዳዩ ባለቤት በመሆን ራሱን በቀጥታና በተመረጡ ተወካዮች አማካኝነት አጀንዳዎችን አቀራራቢ በሆነ መንገድ በምክክር በመፍታት ሀገራዊ መፍትሄ እንደሚያመጣ ከንቲባዋ ገልጸዋል። ስለዚህም ውድ የከተማችን ነዋሪዎች፣ በተለይ ከተለያዩ የማህበረሰብ ክፍሎች ተወክላችሁ በምክክር መድረኩ ላይ በመሳተፍ ላይ የምትገኙ ሁሉ ይህንን ታላቅ ሀገራዊ ኃላፊነት በመሆን ከማንኛውም የግልና የቡድን ስሜትና አመለካከት በመውጣት በብቃት በመሳተፍ የልዩነት መፍቻ መንገድ ውይይት ብቻ መሆኑን በማሳየት አዲስ ታሪክ በመስራት ፋና ወጊ ሚናችሁን እንደምትወጡ ትልቅ ተስፋ አለን ብለዋል። ባለፉት 10 ወራት ለውጭ ገበያ ከቀረቡት 210 ሺህ ቶን ቡና 1 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት ኢትዮጵያ ለውጭ ገበያ የምታቀርበው የቡና ብር በየአመቱ እየጨመረ ነው። በዚህም በተያዘው በጀት አመት 10 ወራት ብቻ 210 ሺህ ቶን ቡና ለውጭ ገበያ መቅረቡን ገልጸው በዚህም 1 ቢሊዮን ዶላር ገቢ መገኘቱን ያስረዱት፣ ይህም ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ እንዳለው መጠቆማቸውን የኢትዮጵያ ዜና አገልግሎት ዘግቧል። ኢትዮጵያ ከ50 እስከ 60 ለሚሆኑት የውጭ ሀገራት ቡና የምትልክ መሆኑን ገልጸው አሜሪካ፣ ጃፓን፣ ቤልጅየም፣ ጀርመንና ሳውዲ አረቢያ ደግሞ የኢትዮጵያ ቡና በብዛት ወደ ሀገራቸው የሚያስገቡና የሚጠቀሙ ሀገራት ናቸው ብለዋል። የኢትዮጵያ ቡና መዳረሻ ሀገራትን ለማስፋት እየተሰራ መሆኑን የተናገሩት ዋና ዳይሬክተሩ ከቡና ንግድ ጋር በተያያዘ የሚስተዋሉ ህገወጥ ተግባራትን ለማስቀረትና የዘርፉን የውጭ ንግድ አፈጻጸም ለማሳደግ ዘመናዊ አሰራር መተግበሩን ጠቁመዋል። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ ከሀገራዊ ምክክር ሂደቱ ራሱን ማግለሉን በድጋሚ አስታወቀ። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ ያስቀመጣቸው ቅድመ ሁኔታዎች እስከሚሟሉ ድረስ ከዛሬ ከግንቦት 26 ቀን 2016 ዓ.ም ጀምሮ ከሀገራዊ ምክክር ሂደቱ ራሱን ማግለሉን አስታውቋል። ኢሃፓ በትላንትናው ዕለት ለናሁ ቴሌቪዥን በላከው ባለ 6 ገጽ መግለጫው ከሂደቱ እንዲወጣ የተገደደበት ምክንያት በስፋት አብራርቷል። በዚህም ማብራሪያው የሀገራዊ ምክክር ኮሚሽኑ ከምስረታው ጀምሮ ችግር የነበረበት በመሆኑ የኮሚሽኑ ስራ ውጤት የሚቀርበው ለገለልተኛ አካል ሳይሆን በብልጽግና አባላት ለተሞላው የተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑ የስራ ውጤት ሊቀበለው ሆነ ውድቅ ሊያደርግበት እንደሚችል እንደሚያምንም ጠቁመዋል። ስለሆነም ኮሚሽኑ በተሻለ መልክ ተዋቅሮ ገለልተኝነቱን አስተማማኝ እስካልሆነ ድረስ ከምክክሩ ራሱን ማግለሉን ፓርቲው አስታውቋል። ኢህአፓ በመግለጫው ገዢው ብልጽግና ፓርቲ ለአስቸኳይና ለሁሉን አቀፍ ድርድር ራሱ እንዲያዘጋጅ፣ ሀገራችን ከአውዳሚ ጦርነቶች ወጥታ ህዝቡም የሰላም አየር የሚተነፍስበት ሁኔታ እንዲፈጠርና እንዲሁም በምንም መልኩ ለሰላማዊ ፖለቲካ መፍትሄዎች ፍለጋ የሚደረጉ ጥረቶች እንዳያደናቅፍም ጥሪ አቅርበዋል። የብሔራዊ ምክክር ሂደቱ ሊመረመርና የሚታዩበት ህጸጾች ታርመው በአዲስ ሂደት ወደ ተፈለገበት ሀገራዊ መግባባትና የፖለቲካ ሽግግር ሊያስኬድ የሚያስችል ሁኔታ መፈጠር አለበት ብለዋል። ኢህአፓ ግጭቶች እንዲቆሙና የፖለቲካ እንዲሁም ሰብአዊ መብቶች እንዲከበሩ አስቸኳይ ጊዜ አዋጅ በማንሳት የተረጋጋ ኑሮ እንዲኖር በማስቻል ለምክክር ምቹ ሁኔታ በመፍጠር እንደሚገባ ፓርቲው ለናሁ
ቴሌቪዥን በላከው መግለጫ አሳስቧል። ፓርቲው አክሎም በሀገሪቱ ውስጥ የሚገኙ ሁሉም የፖለቲካ የሲቪል ድርጅቶችና ሌሎች ባለድርሻዎችም ለዚህ ጊዜ የማይሰጥ ጉዳይ በጋራ ለመስራት የሚያስችላቸውን ጥረት ሁሉ እንዲያደርጉ ጥሪ አቅርቧል። በተጨማሪም ገዢው ብልጽግና ፓርቲም የድርጅቱን ጥሪ በቅን መንፈስ ተመልክቶ ለአስቸኳይና ለሁሉን አቀፍ ድርድር ራሱ እንዲያዘጋጅ፣ ሀገሪቱን ከአውዳሚ ጦርነት ወጥታ ህዝቡም የሰላም አየር የሚተነፍስበትን ሁኔታ እንዲፈጥር ጠይቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ቅዳሜ ግንቦት 24 ቀን 2016 ዓ.ም የአጀንዳ ማሰባሰብ የምክክር ምዕራፍ ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንዲሁም በርካታ የፖለቲካ ፓርቲ ተወካዮችና የመንግስት ኃላፊዎች በተገኙበት ማካሄዱ ይታወሳል። ክቡራን ተመልካቾቻችን ማለዳችሁን ከማለዳችን ጋር ያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎቹ ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን ባልደረባችን ሀብታም አያሌው ትነግረናለች። ከውጭ በኬንያ ከ19.6 ሚሊዮን የሚበልጡ ሰዎች በሳምባ በሽታ መጠቃታቸው ተገልጿል። በሀገሪቱ ላለፉት 6 ዓመታት በሚሊዮን የሚቆጠሩ ሰዎች እንደ ከሰልና ባዮጋዝ ለምግብ ማብሰያ በመጠቀማቸው የተነሳ ለሳምባና ለሌሎች ተጓዳኝ የመተንፈሻ አካላት በሽታዎች መጋለጣቸው ታውቋል። ከ19.6 ሚሊዮን በላይ የሚሆኑ ሰዎች ለሳምባ በሽታ ተጋላጭ መሆናቸውን ከተሰማ በኋላ የሀገሪቱ ባለስልጣናት ችግሩን ለመቅረፍ ወቅቱን የጠበቀ የኤሌክትሪክ ምድጃዎችን ለዜጎች ለማሰራጨት እየተሰራ ነው ብለዋል። በኬንያ ሜዲካል ምርመራ ኢንስቲትዩት የመተንፈሻ አካላት በሽታዎች ምርመራ ማዕከል ሳይንቲስት የሆኑት ኢቫንስ አሙኩዌ እንዳሉት እንደ ማገዶ ያሉ ችግሮች ለበሽታው መስፋፋት ትልቁን ድርሻ ይዛሉ ብለዋል። በዚህ ደግሞ ግንባር ቀደም ተጎጂ እየሆኑ ያሉት በዝቅተኛ የኑሮ ደረጃ የሚገኙ ሰዎች ናቸው ሲሉ አስታውቀዋል። በፈረንጆቹ 2024 በተደረገ የኢኮኖሚ ጥናት የኬንያ ሕዝብ 93.8% የሚሆነው ምግብ የሚያበስለው በማገዶ እንጨት መሆኑ ታውቋል። 9.1 ሚሊዮን የሀገሪቱ አባወራዎች በባህላዊ የምግብ ማብሰያ ነዳጆች ላይ ጥገኛ ናቸው ነው የተባለው። ዘገባው የኦል አፍሪካ ኒውስ ነው። በናይጄሪያ ሁለት የሰራተኛ ማህበራት ድርጅቶች በሀገሪቱ የስራ ማቆም አድማ እንዲደረግ ጥሪ አቀረቡ። በናይጄሪያ ሁለት የሰራተኛ ማህበራት ድርጅቶች በሀገሪቱ የስራ ማቆም አድማ እንዲደረግ ጥሪ አቅርበዋል። በናይጄሪያ የሚገኙት ሁለቱ ዋና ዋና የሰራተኛ ማህበራት ድርጅቶች ከመንግስት ጋር በአዲስ ዝቅተኛ የደሞዝ ክፍያ ላይ በተፈጠረ አለመግባባት የተነሳ ከትላንትና ሁለት ጀምሮ ላልተወሰነ ጊዜ የስራ ማቆም አድማ እንዲደረግም አውጀዋል። የናይጄሪያ ሰራተኞች ኮንግረስና የሰራተኞች ማህበራት ኮንግረስ ሁለቱ ባለፈው አርብ ማስጠንቀቂያ ከሰጡ በኋላ መንግስት ዝቅተኛ የደሞዝ መስፈርት ላይ ቅሬታቸውን መሰማት ባለመቻሉ የስራ ማቆም አድማቸው እንደሚቀጥሉ አስታውቀዋል። ባለፈው ሳምንት በመንግስት የቀረበው ዝቅተኛ የደሞዝ ስኬል 60 ሺ ናይራ የነበረ ቢሆንም እነዚህ የሰራተኛ ማህበራት ድርጅቶች ውድቅ ማድረጋቸው ታውቋል። ድርጅቶቹ ባለፈው ወር ላይ ተደረገውን የኤሌክትሪክ ታሪፍ ጭማሪ መንግስት እንዲያስቆም ጠይቀው ነበር። በዚህ አመት መንግስት ቢያንስ 788 ሚሊዮን ዶላር የሚደርስ ገንዘብ መሰብሰብ እንደሚያስፈልገው ባለስልጣናትም ተናግረዋል። በአፍሪካ በህዝብ ብዛት ቀዳሚ የሆነችው ናይጄሪያ ኢንቨስትመንቷ እየቀነሰ በመምጣቱና ስር የሰደዱ የነዳጅ ስርቆት ምክንያት የገቢ ምንጯ ማሽቆልቆሉን ተከትሎ የሀገሪቱ መንግስት ወጪን ለመቀነስ የተለያዩ ህዝብን የሚያማርሩ የግብር ጭማሪዎች ማድረጉ ታውቋል። ዘገባው የኦል አፍሪካ ኒውስ ነው። በመጨረሻም ህንድ ባጋጠማት ከፍተኛ የሙቀት ማዕበል ባለፉት 3 ቀናት ብቻ ከ50 በላይ ሰዎች መሞታቸው ተሰምተዋል። በህንድ ውስጥ ባለፉት 3 ቀናት ውስጥ ከ50 የሚበልጡ ሰዎች በሀገሪቱ ባጋጠመው ከፍተኛ የሙቀት ማዕበል ምክንያት መሞታቸውን የሀገሪቱ ባለስልጣናት አመልክተዋል። በሀገሪቱ አንዳንድ አካባቢዎች አስከፊ የሆነ የሙቀት መጠን መታየት መቀጠሉም ተመላክተዋል። በሰሜናዊቷ ኡታራ ፕራዲሽ ግዛት በሳምንቱ መጨረሻ በሙቀት ሳቢያ 33 ሰዎች ሲሞቱ፣ በኦዲሻ ኦሪሳ ግዛት ደግሞ ወደ 20 የሚጠጉ ሰዎች መሞታቸውን ከሀገሪቱ ባለስልጣናት የተገኙ መረጃዎች አመላክታሉ። ከዚህ ቀደም ህንድ በየአምስት ዓመቱ አጠቃላይ ምርጫዋን በሚያዝያ የበጋ ወራት የምታካሄድ ቢሆንም ነገር ግን በዚህ ዓመት የሙቀት መጠኑ ከፍተኛ ቁጥር ያለው በመሆኑ ሀገሪቱ በተደጋጋሚ ከፍተኛ የሙቀት መጠን እያጋጠማት መሆኑንም ለምታካሄደው ምርጫ እንቅፋት መሆኑ ተገልጿል። የሀገሪቱ የጤና ጥበቃ ሚኒስቴር እንዳመላከተው በሀገሪቱ የሚታየው የሙቀት መጠን ከፍተኛ መሆኑን ተናግረው የሟቾች ቁጥር ከፍ ሊል እንደሚችልም ገልጸዋል። በሀገሪቱ የተከሰተው ከፍተኛ የሙቀት ማዕበልን ተከትሎ በርካታ የግልና የመንግስት ተቋማት አገልግሎት መስጠት አቁመዋል። የፍትህ ተቋማት፣ ፋብሪካዎች እንዲሁም የንግድ ተቋማት አገልግሎት መስጠት ካቆሙት መካከል ጥቂቶች መሆናቸውም ታውቋል። ዘገባው የቢቢሲ አፍሪካ ነው። የዕለቱን አሁን ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ።
የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለተ ማክሰኞ ግንቦት 27 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።